የኢትዮጵያ ወታደራዊ ህወሓት አጋዚ አገዛዝ የኢትዮጵያ ወታደራዊ ህወሓት አጋዚ አገዛዝና ህዝባዊ እንቢተኝነቱ ለዲሞክራሲያዊት ኢትዮጵያ መስረታ በሁሉም የኢትዮጵያ ክፍል በመካሄድ ላይ ያለው ህዝባዊ እንቢተኝነት ጠንካራ ጎኖችና መጠናከር ያለባቸው እንቅስቃሴዎች ሽፋን ሰጪ አስመሳይ አደረጃጀት በኢትዮጵያ የኢኮኖሚክ ትራንስፎርሜሽን እቅድና ግዙፍ ፕሮጀክቶች ለወታደራዊ ህወሓት አጋዚ አገዛዝ በኢትዮጵያ የሚሰጡት የመልካም ገጽታ ሽፋን በሁሉም የሀገሪቱ ክፍሎች በመካሄድ ላይ ያለውን ህዝባዊ እንቢተኝነት ለዲሞክራሲያዊት ኢትዮጵያ ግንባታ ውጤታማ ለማድረግ የዲያስፖራው የሲቪል የሃይማኖት የሰብአዊ መብት ተቆርቋሪ ግለሰቦችና የፖለቲካ ተቋማት ሚና በተነሉ ወይም በመሽዋለከው የሚታየው ብርሃን በኢትዮጵያ ሊነጋ ሲል ይጨልማል ነጻነቶች ሁሉ ካለ መስዋዕትነት አልተገኙም የሚሉትን ነጥቦች ዘርዘር አድርገን እንመለከታለን። የኢትዮጵያ ወታደራዊ ህወሓት አጋዚ አገዛዝና ህዝባዊ እንቢተኝነቱ ለዲሞክራሲያዊት ኢትዮጵያ መስረታ የኢትዮጵያ መንግስት ከሚፈጽማቸው ድርጊቶች በመነሳት በርካታ ሞራንና የሰብአዊ መብት ተከራካሪዎች ወታደራዊ መንግስት ወይም ፖሊሲ ስቴት ይሉታል። ምክንያቱም አሁን ያለው የኢትዮጵያ መንግስት የሚመረው በህገ መንግስት ሳይሆን በወታደራዊ አመራር ነው። የወታደሩን መዋቅር በግልጽ በተደጋጋሚ በተለያዩ ሚዲያዎች እንደቀረበው በህወሓት አባላት መኮንኖች የተሞላና በእነሱ ትዕዛዝ የሚንቀሳቀስ ነው። በተለይም ሰላማዊ ህዝብ በመጨፍለቅ ወይም በመግደል የሚታወቀው ክፍለ ጦር ደግሞ አጋዚ ነው። ስለዚህ አሁን ኢትዮጵያን እያስተዳደራት ያለው ወታደራዊ ህወሓት አጋዚ መንግስት የሚለው የተሻለ ይገልጸዋል። ኢትዮጵያ ክፍል በመካሄድ ላይ ያለው ህዝባዊ እንቢተኝነት ጠንካራ ጎኖችና መጠናከር ያለባቸው እንቅስቃሴዎች በአሁኑ ሰዓት በሁሉም የሀገሪቱ ክፍል በተለይም በአማራና ኦሮሚያ ከፍተኛ ህዝባዊ እንቢተኝነት እየተካሄደ ነው። በመተባበርና በአንድ ጊዜ በሰፊ ቦታ በብዛት መውጣቱ ጠንካራ ጎኖቹ ናቸው። የጎንደር ህዝብ የጀመረው ሲተኩስ ተኩስ ሲገድል ግደለው የሚለው ፖሊሱ ከወታደራዊ ህወሓት አጋዚ ባህሪ አንጻር ትክክለኛ ነው። በጣም የሚደንቀው ነገር በዚሁ ዙሪያ አርሶ አደሩ ከከተሜውና ተማርን ከሚለው ህዝብ በተሻለ መንገድ ወታደራዊ አገዛዙን መገንዘቡ ነው። አርሶ አደሩ በጎንደር በተለያዩ ቦታዎች ለሰላማዊ ሰልፈኞቹ ጥሩ የመከላከል ሽፋን ሰጥተዋል። ሌላውም አካባቢ ከጎንደር ልምድ መማር አለበት። ህወሓት አጋዚ ወታደራዊ አገዛዝ በዘር ላይ የተመሰረተ ዘረኛ አምባገነንና በሙስና የተጨማለቀ ድርጅት ነው። የኢትዮጵያ ህዝብ በጣሊያን ወረራ ጊዜ ባዶ እጁን ሰላማዊ ሰልፍ አልወጣም። ስለዚህም ህወሓት አጋዚም ከጣሊያን የጦር የባሰ የውስጥ ወራሪ ስለሆነ ባዶ እጅን ሰልፍ መውጣት መቆም አለበት። ሌላው መጠናከር ያለበት አመራር ነው። ህዝቡ በስውርም ሆነ በግልጽ አመራር ያስፈልገዋል። አመራሩ ለህዝቡ የሚያስፈልገውን ቁሳቁስ ማቅረብ፣ መመሪያ መስጠት ይችላል። የህዝቡንም መስዋዕትነት መቀነስ ይችላል። ህወሓት አጋዚ በኦጋዴን፣ በጋምቤላ፣ በአዲስ አበባና በሌሎች ቦታዎች ጅምላ ጭፍጨፋ እንዳደረገው ሁሉ አሁንም በባህር ዳር፣ በኦሮሚያ፣ በጎንደርና በሌሎች አካባቢዎች ጅምላ ጭፍጨፋ እየፈጸመ ነው። ይሄ ተበረሰኝ ነው ያሉት ይሄው ማለዳ ይሄ ነው
አደረጃጀቶች በኢትዮጵያ የኢኮኖሚክ ትራንስፎርሜሽን እቅድና ግዙፍ ፕሮጀክቶች ለወታደራዊ ህዋሃት አጋዚ አገዛዝ በኢትዮጵያ የሚሰጡት የመልካም ገጽታ ሽፋን። የኢትዮጵያው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለሽፋን የተቀመጡ ጠቅላይ ሚኒስትር ናቸው። የዓለም አቀፉን ማህበረሰብ ለማታለልና የህዋሃት አጋዚ ወታደራዊ አገዛዝን ሽፋን ለመስጠት የተቀመጡ ናቸው። ለዚህም እንደ ግልጽ ምሳሌ አንድ ግልጽ ምሳሌ ለመስጠት ጠቅላይ ሚኒስትሩ የህዋሃት አጋዚን ቋንቋ አይናገሩም። በአሁኑ ሰዓት ህዝብ እየጨፈጨፈ ያለው አጋዚ የሚጨፈጭፈውን ህዝብ ቋንቋ መናገር አይችልም። የራሱ የመገናኛ ቋንቋ ያለው ከህዝቡ ጋር መግባባት የማይችል ነው። ጠቅላይ ሚኒስትሩ እንኳን ግድያው በሚፈጸምበት ቦታ ቢገኙ ምን አይነት ትዕዛዝ መስጠት እንደሚችል ማወቅ አይችልም። መግባባት የሚችሉት ህዋሃት አጋዚ ወታደራዊ አገዛዝ አመራሮቹ ብቻ ናቸው። በአሁኑ ሰዓት የኦሮሞንና የአማራን ህዝብ እየጨፈጨፉት ያሉት እነሱና የትግራይ ህዝብ ብቻ የሚናገረውን ትግርኛ ቋንቋ በመናገር ነው። በሁሉም ቦታ የሚደርሱት ሪፖርቶች የሚያሳዩት ገዳዮቹ የአገሪቱን ኦፊሻላዊ ቋንቋም ሆነ ከፍተኛ ቁጥር ህዝብ ያለው የሚናገረውን የኦሮምኛ ቋንቋ መናገር እንደማይችሉ ነው። በአጭሩ ከጠቅላይ ሚኒስትሩ ጀምሮ ሌሎች የክልልና የፌደራል አወቃቀሮች ዋና ስራቸው የህዋሃት አጋዚን ወታደራዊ አገዛዝ የሲቪል መልክ ማስያዝ ነው። የህዋሃት አጋዚ ወታደራዊ አገዛዝ መኮንኖች የአገሪቷን ግዙፍ ፕሮጀክቶችንም ይመራሉ። የኢኮኖሚ ትራንስፎርሜሽን፣ የሚሊኒየም ግድብና ሌሎች ፕሮጀክቶች በራሳቸው ዋና ስራቸው ለህዋሃት አጋዛዝ ወታደራዊ አገዛዝ ሽፋን መልካም ገጽታን ሽፋን መስጠት ነው። የሚሊኒየም ግድብ የተጀመረው የግብፁን አብዮት ለማዘናጋት ወደ ኢትዮጵያ እንዳይገባ ለማድረግ የህዋሃት አጋዚን ወታደራዊ አገዛዝ ለማታዊ መንግስት ለማስመሰል ነው። የሚሊኒየም ግድብ በኦሮሚያ ክልል ለመገንባት የታቀደው አዲሱ ግድብና ሌሎች ትልልቅ ፕሮጀክቶች ለማታዊ መንግስት የሚል ሽፋን ከመስጠት በተጨማሪ ለህዋሃት አጋዚ ከፍተኛ ኢኮኖሚ ምንጭ መሆኛ ናቸው። በመካከለኛው ምስራቅ ለሚገኙ ታዋቂ አሸባሪ ቡድኖች የነዳጅ ጉድጓዶቻቸው ዋና የኢኮኖሚ መሰረት እንደሆኑላቸው ሁሉ በኢትዮጵያም የሚገነቡ ትላልቅ ፕሮጀክቶችም ለህዋሃት አጋዚ የደም ስር ሊሆኑ ይችላሉ። አሁንም ገና ከግንባታቸው ብቻ የህዋሃት አጋዚ ወታደራዊ አገዛዝ ንብረት የሆነው ኤፈርት ከፍተኛ ትርፍ እያግበሰበሰ ነው። ስለዚህ ፕሮጀክቶች ከመጠናቀቃቸው በፊት ህዋሃት አጋዚ ወታደራዊ አገዛዝን ማስወገድ ለኢትዮጵያ ህዝብ የመኖርና ያለመኖር ምርጫ ነው። በተለይም ለህልውናው ከፍተኛ ስጋት የሆኑት ሁለቱ ግዙፍ የማህበረሰብ ክፍሎች አማራና ኦሮሞ ከህዋሃት አጋዚ ጋር አብሮ የመኖር እጣ ፈንታቸው አክትሟል። ሁለቱም የማህበረሰብ ክፍሎች ከህዋሃት አጋዚ ወታደራዊ አገዛዝ ጋር ደባሊ ግደል ያባሊ ኮርማ በሁሉም የሀገሪቱ ክፍሎች በመካሄድ ላይ ያለው ህዝባዊ እንቢተኝነት ለዲሞክራሲያዊት ኢትዮጵያ ግንባታ ውጤታማ ለማድረግ የዲያስፖራው፣ የሲቪል፣ የሃይማኖት፣ የሰብአዊ መብት ተቆርቋሪ ግለሰቦችና የፖለቲካ ተቋማት ሚና። ህዝባዊ እንቢተኝነቱን ውጤታማ ለማድረግ ዲያስፖራው ከፍተኛ ኃላፊነት አለበት። ዲያስፖራው ሁሉንም የኢትዮጵያ ክፍል የሚወክል በመሆኑና በነፃ አገር ስለሚኖር ተከታታይ ውይይቶችን ማድረግ ይጠበቅበታል። ህዝባዊ እንቢተኝነቱን በገንዘብም በሐሳብም ማገዝ አለበት።
በተጨማሪ ከሃይማኖት ከሲቪልና ከሰባይ መብት ተቆርቋሪ ግለሰቦች ጋር በመሆን የፖለቲካ ድርጅቶች በፍጥነት ለህዝቡ ተስፋ እንዲሰጡ ማድረግ ይጠበቅበታል። ለዚህ ጥሩ ምሳሌ የሚሆነው የቱኒዚያው የሲቪክ ተቋማት ናቸው። እነኚህ ተቋማት አወያይ ቡድን በመፍጠር የፖለቲካ ድርጅቶችን በማቀራረብና የጋራ ስምምነት ላይ እንዲደርሱ በማድረግ ቱኒዚያን ከመፍረስ አድነዋል። ለዚህም መልካም ስራቸው የ2015 የኖቤል ሽልማት ተሸላሚ ናቸው። በተነሉ ወይም በመሽዋለከው የሚታየው ብርሃን በኢትዮጵያ ሊነጋሲ ይጨልማል። የነጻነቶች ሁሉ ያለ መስዋዕትነት አልተገኙም። ኢትዮጵያ ውስጥ አሁን ያለው የህወሓት አጋዚ ወታደራዊ አገዛዝ መሰሪነትን መረዳትና በትብብር ህዝባዊ እምቢተኝነት ማካሄድ ወደፊት በመከባበር ላይና በእኩልነት ላይ ለምትመሰረተው አዲስዋት ዲሞክራሲያዊት ኢትዮጵያ ብርሃን ፈንጣቂ ነው። ስለዚህ ህዝባዊ እምቢተኝነቱ ጠንካራ ጎኖችን አዳብሮ ማስተካከል ያለባቸውን አስተካክሎ በሁሉም የሀገሪቷ ክፍሎች በተሻለ ውጤታማነት መቀጠል አለበት። ለነጻነት በሚደረገው ትግል የሚከሰተው መስዋዕትነትና የኢኮኖሚ ጉዳት ሁሉም የሰው ልጅ እኩልነት የተረጋገጠባቸው አገሮች የከፈሉት የነጻነት ዋጋ ነው። የኢኮኖሚ ኪሳራ አለመረጋጋትን መታያቸው ሊነጋሲ ይጨልማል እንዲሉ ነው። እናመሰግናለን። Yeah, we're gonna make it.